አሸባሪው ህወሓት የከፈተባትን ጦርነት ለመመከት ኢትዮጵያ ያደረገችው ባለው ትግል ከኢትዮጵያ መንግስት ጎን ቆማለው ድምጼን አሰማለው በሚል በአዲስ አበባ ከተማ ታላቅ ሰላማዊ ሰልፍ ተካሂዷል። የአዲስ አበባ ከተማ ምክትል ከንቲባ አቶ ጃን ጥራር አባይ ኢትዮጵያ የጥቁር ህዝቦች የጀግንነት ታሪክ የነጻነት ግንባር ቀደም ተዋናይ በጀግኖች አባትናቶች ዛሬ ላይ የደረሰች ሀገር ናት ብለዋል። ሲነኳት የማትወድና በልጆቿ ደምና አጥንት ተከብራ የኖረች ሀገር መሆኗንም አስታውሰዋል። ኢትዮጵያን ለማፍረስ ሰርክ የሚተጋው ህወሓት ለትግራይ ህዝቦች ሳይሆን ለስልጣኑ የቆመ የኢትዮጵያ ጠላት መሆኑን ጠቅሰው ዛሬም የተከፈተባትን ጦርነት በውድ ልጆቿ በማሸነፍ ላይ ትገኛለችም ብለዋል። ህወሓት እኔ ከሞትኩ ሰርዶ አይብቀል እንዳለችው እንስሳ ህወሓት ከሌለ የትግራይ ህዝብ ይለቅ የሚል እሳቤ ያነገበ ስግብግብ የሆነ ኃይል የተሰበሰበበት ድርጅት ነው። ህወሓት ከሚጠፋ ኢትዮጵያ ትፍረስ፣ ህወሓት ስልጣን ከሚያጣ ኢትዮጵያ ትበተን የሚል ለራሱና ለአዛዦቹ መንፈስ የሚንቀዠቀዥ መሰሪና ጸረ ኢትዮጵያ ድርጅት ነው። ይህ የህወሓት ኃይል ኢትዮጵያን ለማፍረስ ከሰይጣን ጋርም ቢሆን እንደሚያብር ነግሮናል። እኛ ደግሞ ኢትዮጵያውያን ኢትዮጵያ ከምትፈርስ እኛ ቀድመን እንሙት የሚል የአባቶቻችን ልጆች ነንና ኢትዮጵያ እንዳትፈርስ አድርገናታል። እንኳን ደስ ያላችሁ። ያንዳንድ ምዕራባውያን ሀገራትን አላማ ለማሳካትና የስልጣን ጥሙን ለማርካት ኢትዮጵያን አፈርሳለሁ ብሎ በተነሳው የሽብር ቡድኑ ላይ የማያዳግም እርምጃ በመውሰድ በዱር በገደሉ መስዋዕትነት እየከፈሉ ለሚገኙ የጸጥታ አካላትም ምስጋናቸውን አቅርቡ። እጃችንን ለሰላም ዘርግተን ነበር። ዛሬም ዘርግተን እየለመን ቢሆንም ይህ የሰላም እጃችንን ለሶስተኛ ጊዜ ለመምታት ተላላኪውና ጸረ ኢትዮጵያ የሆነው ህወሓት የሚችለውን ሁሉ አድርጓል። ይህንን ድርጊት በጥሞና የተረዳው መንግስታችን ጉዳዩ በሰላም እንዲያልቅ ያለሰለሰ ጥረት ቢያደርግም ይህ እንዳይሆን ያልፈለጉት አዛዥና ታዛዥ የሆኑት አንዳንድ የምዕራቡ ዓለም ሀገራትና ህወሓት አልፈቀዱም። በመሆኑም ጀግና የመከላከያ ሰራዊታችንና የተለያዩ የጸጥታ ኃይሎች እንዲሁም የመላ ኢትዮጵያ ደጀን ህዝብ የመረረ ትግል ውስጥ ገብቶ ተላላኪውን ኃይል አይቀጡ ቅጣት እየቀጣው ይገኛል። በዚህም የሰራዊታችን ወኔና ብቃት እያደነቅ ለተደረገው ኢትዮጵያን የማዳን መስዋዕትነትና ክብር ይገባቸዋል። ከአንገታችን ዝቅ ብለን እናመሰግናቸዋለን፣ እናከብራቸዋለን። በማወቅም ሆነ ባለማወቅ በሽብርተኛው ቡድን ወጥመድ ገብታችሁ ሀገራችሁን ለማተራመስ ተሳትፎ እያደረጋችሁ ያላችሁ ኢትዮጵያውያንም ከድርጊታችሁ ልትቆጠቡ ይገባል ሲሉም ነው ምክትል ከንቲባው መልእክት ያስተላለፉት። ዛሬ የተከፈተብን የሉዓላዊነት ጦርነት ሳይገባችሁና ሳትረዱ በተሳሳተው የህወሓት ፕሮፓጋንዳ የተወሰዳችሁና አገራችሁን ለብተና ለተሸረበው አደጋ አውቃችሁም ሆነ ሳታውቁ ጸረ ኢትዮጵያ እንቅስቃሴ ለምታደርጉ ሁሉ ተሳስታችኋልና ተመለሱ እንላችኋለን። አገራችሁን አክብሩ። አገር የሌለው ክብር የለውምና አገራችሁን አታድሙ። ትውልድ ይታዘባችኋል፣ ኢትዮጵያ ትታዘባችኋለች እንላለን። ለኢትዮጵያ መበተን ቆርጣችሁ የተሰለፋችሁ አንዳንድ ምዕራባውያን ሀገራትም በጀግና አባቶቻችን የቆምን የአባቶቻችን ልጆች እንደመሆናችን ኢትዮጵያውያን ኩሩ መሆናችን አውቃችሁ በውስጥ ጉዳያችን ጣልቃ እንዳትገቡ የሚል ጥሪም አቅርበዋል። በጸረ ኢትዮጵያ እንቅስቃሴ ላይ የህወሓት ስፖንሰሮች፣ አዛዦችና ለኢትዮጵያ መዳከምና መበተን አቅዳችሁ ለምትሰሩ አንዳንድ የምዕራቡ ዓለም ሀገሮች በመጀመሪያ የምናስተላልፍላችሁ መልእክት አገራችንን በደማችን ነው ያስከበርናት፣ ወደፊትም በላባችን ክብሯን እናስቀጥላለን። እኛ ኢትዮጵያውያን ኩሩ ህዝብ መሆናችንን ተረዱልን። አገራችንን የምንወድ ሉዓላዊነታችን የምናስከብር መሆናችንን ተገንዘቡ። በእርግጥ ከድህነት አልወጣንም። ድሃም ብንሆን አገራችንን ግን አሳልፈን አንሰጥም። ሰራዊታችን የሚዋደቅ ትርፍ ነፍስ ስላለው አይደለም፣ የሚዋጋበት ትጥቅም ህይወቱን የሚከላከልለት ሆኖ አይደለም። ነገር ግን ኢትዮጵያዊነቱ ከሱ ህይወት የሚበልጥበት መሆኑን ያመነ ኢትዮጵያዊ በመሆኑ ነው። እንኳን ደስ አላችሁ እንላለን። ስለሆነም እኛ ኢትዮጵያውያን በአንድነት በአደባባይ ወጥተን የምንለምናችሁ በውስጥ ጉዳያችን ጣልቃ አትግቡብን፣ ሉዓላዊነታችን አትድፈሩ። እኛ ለምለም ሳር እያሳዩ የሚነዱን ህዝቦች አይደለንም። ይልቁንም በሳር ውስጥ ምን አለ የምንል ህዝቦች ነንና በድጋሜ ኢትዮጵያን አትንኩት የሚለው መልእክታችን ይድረሳችሁ። እናትና አባት አርበኞች እንዲሁም መላው የከተማው ኗሪ በድጋፍ ሰልፉ የተሳተፈ ሲሆን የተለያዩ መፈክሮችን በማሰማትም ለጥምር ጦሩ ያላቸውን ድጋፍ ገልጸዋል። አንዳንድ ምዕራባውያን ሀገራትም በኢትዮጵያ ላይ እያደረጉት ያለውን ጫና እንዲያቆሙም መልእክት አስተላልፈዋል።